በጎፋ ዞን አጠቃላይ ሶስተኛ ዙር የሀገር መከላከያ ሰራዊት የድጋፍ መርሃ ግብር ላይ ተሳታፊ የሆኑ ነዋሪዎች እንደገለጹት የህወሓት አሸባሪ ቡድንን የሀገር የማፍረስ እንቅስቃሴ ከማውገዝ ባለፈም እስከ ግንባር ከጎኑ በመሰለፍ የሀገርን ሉዓላዊነት ለማስከበር መዘጋጀታቸውን ተናግረዋል። እነ ጤና ባለሙያ እንደመሆነ መጠን ለአገረ ህጀ እስከ መዋጋ ድረስ ለመድረስ ራስን ዝግጁ አድርጌ ነው የወጣሁት። እዚህም ወደላ ሲወጣ ትግራይ ለእኛ ወገናችን ናቸው። ነገር ግን ጁንታው ጠላታችን ነው። ከስሩ እስከሚደመሰስ ድረስ የኢትዮጵያ ልጆች ተኝተው አያድሩምና እኛም እናቶች ለልጆቻችን ለጀግኖች ደጀን ሆነን አስፈላጊም ከሆነ እስከ ጎናቸው ሄደን ለመቆም ቃል እገባለሁ በራሴ በኩል ማለት ነው። ከዚህ በፊት ተጨቁነን ሙተናል። ዱታ ዋናዎቹ እኛም መከራ ሳይተው አሁን ደግሞ እነዚህ እነሳለን የሚሉትን ድምጥማጣቸውን እናጠፋቸዋለን። ኢትዮጵያ ጀግና ናት፣ አትፈርስም። ዛሬ አይደለም ትላንትም አልፈረሰችም። ጀግኖች ነን፣ ነገም ዛሬም ዘምተንም የሀገራችን ሉዓላዊነት እናስከብራለን አለ። የጎፋ ዞን ዋና አስተዳዳሪው ዶክተር ጌትነት በጋሻው ለሀገር መከላከያ ሰራዊት እየተደረገ ያለው ሁለንተናዊ ድጋፍ ለሶስተኛ ጊዜ መሆኑን አስታውሰው በዚህም ከ36 ሚሊዮን 800 ሺህ ብር በላይ የሚገመት የአይነትና የገንዘብ ድጋፍ መሰብሰቡን ገልጸው በቀጣይም ሀገራችን ኢትዮጵያ ከአሸባሪው የህወሓት ቡድን እንዲሁም ከምዕራባውያን ጫና ሙሉ በሙሉ እስከምትላቀቅ ድረስ ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል። ህዝባችን ያለውን ደጀንነት በመጀመሪያው ዙር ከ11 ሚሊዮን ብር በላይ በመሰብሰብና 203 ሰንጋዎችን ለመከላከያ ሰራዊት ድጋፍ አድርጓል። ከአንድ ወር በፊት የዞናችን ህዝቦች ለሁለተኛ ጊዜ ለሀገር መከላከያ ሰራዊት 4 ሚሊዮን ብርና ከ78 ሺህ ብር በላይ ቁሳቁስ በአጭር ጊዜ ውስጥ ለሀገር መከላከያ ሰራዊት ድጋፍ አድርገናል። እኛ የጎፋና የወይዳ ህዝቦች በአጠቃላይ በዚህ ሶስተኛ ዙር ለሀገር መከላከያ ሰራዊት ያለንን ደጀንነት ለመግለጽ ህዝባችን መላው አመራር ያደረገው አስተዋጽኦ 36 ሚሊዮን 835 ሺህ 138 ነጥብ 67 ደርሷል። ለዚህም ኮርተንባችኋል፣ ህዝባችን አኩርታችኋል። እንኳን ደስ አላችሁ ለማለት እወዳለሁ። ይህ የድጋፍ ተግባር አሸባሪውን ጁንታ ጨምሮ የሀገራችንን እድገትና ሰላም ለማይፈልጉ ምዕራባውያን ትልቅ መልእክት ያለው በመሆኑም በዚህ ታሪካዊ ተግባር ላይ ለተሳተፉ የጎፋ ዞን ነዋሪዎች ምስጋና አቅርበዋል። ይህ ለጁንታው ትልቅ መልእክት ነው፣ ለዓለም አቀፍ ማህበረሰቡም ትልቅ መልእክት ነው። እኛ አንድ ላይ ሆነን ሀገራችን እንዳትፈርስ የምንፈልግ ህዝቦች ነን። ሀገራችን እንድትረጋጋ በልማት ጎዳና ላይ ወደፊት እንድትል ወደ ብልጽግና ማማ እንድትወጣ የሚመራንን መንግስት በምርጫ ካርድ መርጠናል። በተሰማራንበት መስክ ሁሉ ውጤታማ በመሆን የሚፈለግብንን ማድረግ ይጠበቅብናል። ለሀገር መከላከያ ሰራዊት እንዲሁም ለሀገራችንን ህልውና ለማስጠበቅ ያሳያችሁን በተደጋጋሚ ያሳያችሁትን ደጀንነት እጅግ ለማድረግ እንወዳለን። እናመሰግናለን።